እንደምን ሰምታችኋል ውድ ኢትዮጵያውያን ዛሬ በጣም ኢንተረስቲንግ የሆነ ነገር አገኘሁኝ ዩቲዩብ ላይ ይህቺ ተማሪ በእውነት እንዴት ደስ የሚል ነገር ነው የምትነካ ኢትዮጵያ አሁንም ትውልድ አላት ያስብላል አሁንም ወጣቶች ተፈጥረውላታል ያስብላል በጣም ደስ ይላል አሪፍ ጥያቄን ያመጣችው ጥያቄውን ለወያኔዎች ነው ያቀረበችው አዳምጡት ለተማሪ ሁላችንም የሚደረገውን ነገር እናውቃለን እና ተማሪው ላይ ያለው አመለካከት አሁን ላይ ይሄ ጽንፈኛው ኃይል የሚባለው መተዋሳቡን አጋባበትና እንደዚህ ተፈጠረ የሚባለው ይሄ ተማሪ በምን አይነት ፐርሰናሊቲ በምን አይነት ስብዕና ቢገነባ ነው የማንንም ሀሳብ እየተቀበለ የእናቱን የአባቱን እያንዳንዱን አደራ ሳያስብ ሳያስተውል ይህን ሁላ ነገር እያደረገ ያለ በምን አይነት ስብዕና ብንገነባው ነው የሚለውን ነገር ለሁላችሁም ጥያቄ እንዴት ደስ የሚል ጥያቄ ነው የጠየቀችው ጎበዝ እንግዲህ እዚህ ለአንድ ነገር መናገር እፈልጋለሁ እኔ በምን አይነት ስነ ልቡና ብላ ነው የጠየቀችው ከዚች ልጅ በፊት የነበረ ትውልድ በ1983 እስከ 27ኛው ዓመት ድረስ ህወሓት እስከለቀቀ ድረስ አለ አሁንም ግን እስከለቀቀ ድረስ ማለት የአስተዳደሩን ምን አይነት ትውልድ ተገምቷል ጎበዝ ክልል ክልል ተብሎ እንደ ከብት ሀገር ተሸራርፎ በእያንዳንዱ ክልል የራሱ የሆነ ፕሮፓጋንዳ አለ እርስ በርስ እንዲጠላላ የተፈጠረ ትውልድ አለ የዛን ውጤት እያየን ነው በኦሮሞ ማህበረሰብ ውስጥ የተፈጠረ ወጣት ሌላውን እንዲጠላ ተደርጎ ነው የተገነባው ስነ ልቡ ነው ይቺ ልጅ አሁን የጠየቀችው ጥያቄ በጣም ሴንሲቲቭ ነው አዳነች አቤቤ ልትመልሰው አትችልም ማን ነው አብይ አህመድ ሊመልሰው አይችልም ወያኔዎች ናቸዋ እና አዳነች አቤቤ የቴሌቪዥኑም የሬዲዮውም ማይኩ ማለት ሚዲያው በእጃቸው ስላለ እንደፈለጋቸው ይቀበጥራሉ እኛስ ታዲያ እግዚአብሔር የሰጠንን ቴክኖሎጂ ትውልድ ሀገሩን እንዲያድን የኢትዮጵያ አንድነት እንዲጠበቅ መናገር የለብንም ወይ የዘር ፖለቲካ ከኢትዮጵያ ምድር እንዲጠፋ መናገር የለብንም ወይ ከዚህ ወደ ይሄ ኦሮሚያ ነው ይሄ አሁን ተመልከቱ ደግሞ እስቲ ቆብ የደፉት ደግሞ ምን ይላሉ የካህን ቆብ የደፋ ሁሉ ካህን አይደለም አዳምጡ ላይ ለሰራ ይገባል የሃይማኖት አባቶች በባንዲራ ጉዳይ ፍቅር ካለን አንድነት ካለን አያጣላል የኦሮሚያ ባንዲራ ቢሰቀል ምንም ችግር የለውም ምንም የሚጎዳ ነገር የለውም መልካምነት ካለ ቢዘመርም መዝሙሩ ችግር የለውም እንዲህ አይነት ቆብ የደፋ እግዚአብሔር ያሳያችሁ እኔ ካህንን መሳደብም ማንጓጠጥም መብት የለኝ ግን አባቶች ካህናት የእግዚአብሔር አገልጋይ ካህናት አንድ ያስተማሩኝ ነገር አለ ቆብ የደፋ ሁሉ መነኩሴ አይደለም ጥምጣም የጠመጠመ ሁሉ ካህን አይደለም ይህ ካድራዊ ንግግር ነው የሚናገረው ቢዘመር ምንም አይደለም የአረብ ሰንደቅ ዓላማ ኢትዮጵያ ውስጥ ይሰቀል ካህን ዝም ማለት አለበት እንዴ ቀይ ነጭ ጥቁር እኮ የፓን አፍሪካ ምሶሪ የፓን አረብ ፍላግ ነው የአባ ገዳ አይደለም ምን አለበት ይላል እኮ ቄሱ የሚገርም እኮ ቆብ ደፍቷል እኮ ተመልከቱ በስመ አብ ወወልድ ወመንፈስ ቅዱስ ብለን ብቻ የምናልፈው አይደለም መናገርም አለብን እውን በቤተ የሃይማኖት አባቶች ልንሰራ በዚህ ይገባል ምን አለበት ነው የሚለው ሞት አለበት ሞት ነው ያለበት ሀገርን መግደል ነው ምን አይነት ስነ ልቡና ነው የሚፈጠረው ትምህርት ቤት ውስጥ የአረብ ባንዲራ ኢትዮጵያ እኮ ነች ሀገሪቷ ትምህርት ቤት ኢትዮጵያን ነው የሚወክሉ ማንኛውም ትምህርት ቤት የኢትዮጵያ ምድር ላይ የመሰቀል ያለበት ብሔራዊ ሰንደቅ ዓላማ ብሔራዊ የሀገር ሰንደቅ ዓላማ ነው የሚሰቀለው የአንድ የበላይ የዘር በላይ ነኝ የሚል ግሩፕ ቡድን ከአረብ በወሰደው ሰንደቅ ዓላማ ወይም ደግሞ ቀለም ኢትዮጵያ ስትፈርስ ማየት አዘ ካህን እንደ ካህን ሆነ ማውገዝ ሲገባ ቆብ ደፍተ ቤተ ክርስቲያናችንንም ሀገራችንን የምታሳዝን በፍጹም ይህንን አባቶች ካህናት ከቤተ ክርስቲያን ማስወጣት አለባቸው በጣም ነውር ነገር ነው የሚናገረው አዳምጡት
دين يا جوجل سيماتيك بيبل إهم من اللبات ميلو سندك على ما تشين بموجاسا بعرب فلاد أتورد أوردو ما يروهم سنال بناك بجد دين بموجاسا بيراي سندك على ما تشين بيراي بتمرت ميتوس عند سندك على ما نبيسكر السوم بيراي سندك على ما مزمورم بأوفيشال لانجويج إثيوبيا ببرلمانتوس عند أوفيشال لانجويج نولي نوراتي ميجابا السوم أمارينيال يعني يسمعني أبهر أسب قام قا س س سمار لي ولون هبرت أسبو إيه راسو بموجاسا قام قا إنت كبرو موجاسا مالت قدرت مالت بورومينيا بوروموتشو يتن توروموتش ورا راسا يدرغو بقد دورو ما يدرغو نبر موجاسا يبالة أهونم موجاسا أديس أبوس قبل تاليش كاتل كلنا شارم الله شو أوه يا مراو ما مرا الله تني ميجت أرمين ورا أي ميجت مزمن أي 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 أمارا النت أرومين النت ميجت سو سندك على مالوني سوستو كلا روشكو ما نيجي هلونا ميجوب أي ميجت سالو أرنغواري بيتش أكاي أرنغواري تسفال من لامينا هابت بيتشاو هيمانوت أبوانا فري سيبان يهولم هيمانوت أبوانا فري هيمانوت قال أرثوذكس عيلم بنتي عيلم مسلم عيلم ما نينيوم هيمانوت ببيتشاو كلاري وصنا كايو لاغر فكر مسوعة النت عند النت ليتوبي عند النت فكر فكر عند النت سلام لاغر عند النت مسوعة النت كايو كزاوتشي يا تقولنا يا نتشون بكدماس كميشال هنيني تقولنا نتشنا كايو كيف دمك افاك الله شو بن جوار محمد اصلا اسمها نمست يفرس عند بارتي دبراتشو اسلامي كوروميا ميبال بتوكسني انا كاكو سبت بيتاشو يا درو تورساس فرالو ما كنتش كيما بنبر يا كوروزوالا من فترو اباغدان بمسلم فلاك ماسكمت مثلاً عربوج تقرؤ كبروفيت محمد جارا ميجانا يمهونون يجبس باندرا لاي كنن ترانسليشن ويكيبيديا لاي الله جو ويكيبيديا لاي ويكيبيديا لاي برم لتانا بتشل الله جو جوجل أرجع جو يه مسلمين هايمانوت يه زلو يه إني أرنغواري بيجاي كايجن كهايمانوت نس آنات أرنغواريو تسفا لملامين نهبت بيشاو أبوانا فري كيو فكر لاغر عند النت مسوعة النت إيه نتركو كذي بلاي ليتو بيات مرتبط لكن في التابلو يا عند كل الأرمانو تابلو بابا قدس إيفن عدلم أرموم راسين ماولا بلا بي اللبت كي نتش تقور بفصو مكابل اللبت مهين قد إيه كاثرين قرنو من اللبت موت اللبت هاقرن يفرسون اللبت مو قاسانو أورو إيه كتتا أمبغن النظر زابل أيضاً دليل النكف يالو يتوبيا نزمز مرنا سندك على ما بيكبو متنو شكراج ولد سندك على ما عند ثمر بيتوس أينور بالاقي أنت نمي أكل سو ياهون اندي بلا تماري وچن أتابا أتابا لاش هود عند هور نيالدر عند لايف عند يوت نيالدر زمتا موركنو بشتاو ليلة سلو بشيطاو انتنا هوهات وياني ان انت وياني وش ملسقنا وياني هوهات وياني اونك ان انت هي بزر بوليتيكا يتوزاتشو بالغي وش ناتشو بشيطاو وش يهاجراتشن بشيطاو وش بشيطاو ليلة زلهولة يهادو قمو بتماري وشاتشن باستماري وشاتشن مستعل قابل مقبات يتشن اگر خلاوتو جمرو تودد نکو من نستمرم من گنه باون
መምህር አይደለም ወላጅና የቀድሞ ትውልድ ነው አዲስ ትውልድ መምህር መምህር ያላችሁት በየትኛው ካሪኩለም ነው ካሪኩለም መቀበል ያለበት እኮ በኦዲድ ወይም በህዋት አይደለም ይሄ ትልቅ ብልግና ምዕራፍ በምዕራፍ በምዕራፍ ጠላቶቻችን ያሰነሱ ባንዳዎች ማለት ጠላቶቻችን ባንዳም ጠላትም አንተና አንተን መሰሎች ኦህዲድ ምናምን እንዲህ የወያኔ ንክኪዎች እናንተ ናችሁ ጠላቶች ከግብጾችም ከአረቦችም ከእነዚህ የታሪካዊ ጠላት ሀገሮች ጋር ተባብራችሁ ኢትዮጵያን እያጠፋችሁ ያላችሁ እናንተው ናችሁ ታሪካዊ ጠላቶቻችን እናቃለን ባንዲራና ብሔራዊ መዝሙር ያለ የአዲስ አበባ ነዋሪዎች ናቸው አይደለ እያንዳንዱ ክፍለ ከተማ ወክላችሁ ነው የመጣችሁ ሳይደል ካድሬዎቹ አኑ እዚህ ላይ ገባችሁ ጎበዝ እንደዚህ ቀደም ሲል ሲናገሩ የሰማችኋቸው ተመልምሎ የመጡ ናቸው ስብሰባው ላይ እንዲናገሩ የተፈቀደላቸው ስለዚህ አዳምቷ የምትለውን ተደስታለች እዚህ ላይ እነዚህ ተናጋሪዎች እዛ ውስጥ የተሰበሰበውን ህዝብ ይወክላሉ ወይ ጎበዝ ይወክላሉ ወይ የአዲስ አበባ ህዝብ ፍላጎት ግን ይሄ አይደለም ነው የተባለው እናንተ አሁን የነገራችሁንን ነው የምንናገረው የአዲስ አበባ ህዝብ ፍላጎት ተብሎ በየሚዲያው በየዩቱቡ በተለይ የግል ግለሰቦች የያዙት ሚዲያ ላይ ይኸውልሽ ሚዲያ እናንተ እንግዲህ ድሮ አምባገነኖች ሬዲዮ እና ቴሌቪዥኑ በእጃቸው ስለነበር መተንፈስ አንችልም ስለ ሀገራችን ሁኔታ ከአንቺ ይልቅ እኮ ኢትዮጵያ ላይ ተወለድሽ እንጂ እኛ የሀገር ባለውለታዎች ነን ለሀገራችን የዋልነውን ውለታ ደግሞ ትውልዱን እኛ ነን የምናስተምረው አንቺ አይደለሽም ደረቴን ነፍቼ ነው የምናገረው ስለ ኢትዮጵያ ለምን ለሀገሬ ህይወቴን ሰጥቻለሁ እግዚአብሔር ግን ፍቃድ ሰጥቶ በህይወት አኑሮኛል እንደናንተ አይነቶቹን ፓራሳይትስ ለማየት እኛንን ትውልድን ምንገነባው አንቺ አይደለሽም ኢትዮጵያ ወይም ሞት ብለን ለሀገራችን ህይወታችን ሰጥተናል እግዚአብሔር ግን ፈቅዶ በህይወት አለን ይሄን ትውልድ ደግሞ እኛንን ምንገነባው እናንተ ታፈርሳላችሁ እኛ እንገነባዋለን እምቢ በል ነው የምንለው የሚጻፈውን ልብ በሉ በጥቅሉ ከባንዲራ ጋር በተያያዘ እኛ ስርዓተ ትምህርት እየቀረጹ ነው የራሳችን የአዲስ አበባ የተለያዩ ቋንቋዎችን ትምህርት የምንሰጥበት ስርዓተ ትምህርት ኦልሞስት አልቋል ጎበዝ ስርዓተ ትምህርት ወይም ካሪክለም የሚቀርጸው ለመላው ሀገር አንድ ነው የአዲስ አበባ የምናምን የሚባል ይሄ ራሱ ክፍፍል ይሄ ራሱ ልዩነት መፍጠር ኢትዮጵያ አንድ ናት ኢትዮጵያዊነትን ማፍረስ ይሏል ይሄ ነው ለአዲስ አበባ ምን አገባሽና ነው አንቺ አሁን ትምህርት የምትቀርጹ ከንቲባ ብለው ይቻላል ከንቲባ ደግሞ በትምህርት ሚኒስቴር ውስጥ ምን አገባው ባለጌ ምን አገባሽ እሱ ላይ ውይይት አድርገን ህግና ስርዓትን ጠብቀን ውሳኔ ሰጠን አንድም ነገር በእውቀት በግፊት በስርዓት አልበኝነት አንወስንም ስርዓት አልበኞቹ እኮ እናንተ ናችሁ ወያኔዎች ሌላ ማን ነው ከእናንተ በላይ ስርዓት አልበኛ አለ እንዴ? ስርዓት አልበኛው ማነው ነው? ከናለቃሽ አብይ አህመድ ወያኔ ነው? የህወሓት ኢንሳይ ነበረ ሰላይ ነው? አንቺ ደግሞ ያው አንድ ናችሁ ምን አንድ ሳንቲም ገጽታ? ምንም እንወስነው ነገር የለም። እንዲህ ከሆነ መንግስት የለም። እንዲህ መንግስት እኮ ከ1983 ዓመተ ምህረት ወዲህ ኢትዮጵያ ውስጥ የለም። ወንበዴዎች ናቸው አሉት። ወንበዴ ከጫካ ገባ እናንተን መለመለ እናንተም የነሱን ፉት ስቴፕ ተከትላችሁ ኢትዮጵያን እያፈረሳችሁ ትውልዱን እያሳዘናችሁ ነው ያለው እንዲህ ከሆነ ሀገር የለም እንዲህ ከሆነ ስርዓት የለም እንዲህ ከሆነ ህግ የለም ስርዓት የለም በማን ምክንያት በእናንተ ምክንያት በወያኔዎች ማይኩ አሁን በእጅሽ ስላለ እዛ ውስጥ እኮ ስንት መናገር ይፈልጋል እኔ ግን ይኸው እግዚአብሔር የተመሰገነ ይሁን ፌስቡክ አንድ ዩቲዩብ ሳይንቲስቶች ጥበባቸውን ያፈሰሱበት ዓለምን እዚች መዳፋችን ላይ ያደረግንበት ነው እንተነፍሳለን ይሄ ድምፃችን ደግሞ ለህዝብ ለትውልዳችን ይደርሳል ህግና ስርዓት የማይከበርበት ሀገር ደግሞ ሀገር አይሆንም እኮ አታከብሩም እኮ ህግና ስርዓት ስለማታከብሩ የአረብ ባንዲራ በትምህርት ቤት ውስጥ ይሰቀል እያላችሁ ነው
የኦሮሞውን ማህበረሰብ ገደላችሁት ወጣቱ ሌላውን እንዲጠላ አርጋችሁ ቀረሳችሁት አሁን ደግሞ ወደ አዲስ አበባ ሞጋሳ እንደገና አዲስ አበባ ውስጥ ግባ የህዝባችንን ጥያቄ እናዳምጣለን አታዳምጡም የህዝቡን ጥያቄ አይደለም ታዲያ አሁን እዛ ካድሬዎች ይሽለፍልፈውልሽ አስደስተውሻል አይደል እዛ ውስጥ ግን ስንቱ ልቡ ስንቱ የተነካለ እዚህ ስብሰባ ውስጥ ስሜቱን እንረዳለን ኃላፊነታችንን በሚገባ የህዝቡን ስሜትነት ኃላፊነት ማን ሰጠሽ ማን ሰጣችሁ ማን መረጣችሁ ኖ ዋን ማንም የመረጣችሁ የለም እናንተ አምባገነን በጠመንጃ ነው ያላችሁ ህወሓት በጠመንጃ ሄደ በህዝብ ትግል እናንተ ጠመንጃውና መድፉ ታንኩ በእጃችሁ ገባ ሌላ ሞጋሳ ፈጠራችሁ ጥያቄ መሰረት አድርገን እንወጣለን ያደግ አንድ ነገር ንገርሽ አጠፋፋችሁ ከህወሓት በባሰል ትግሉ ይቀጥላል ይሄ እማይቀር ጉዳይ አዲስ አበባ ብቻ አይደለም በመላው ክፍለ ሀገር ኢትዮጵያ ከወያኔ ነፃ መውጣት አለባት ከትግራይ ጀምሮ እስከ ደቡብ ኢትዮጵያ ድረስ አሁን ያለው ትውልድ ፍቅር ልትገነባ ይበጃል ትግራይ ያላችሁ ህወሓትን አትስሙ ይሄ ጎንደር ጎጃም ወሎ ያለው ፋኖ አይደለም ብአዴን አይደለም መስማት ያለባችሁ የኢትዮጵያን አንድነት ነው ፍቅር ገንቡ ከትግራይ ወጣቶች ጋር ደቡብም ያላችሁ እንደዚሁ ፍቅር ገንቡ ወጣቶች የሀገር ተረካቢ እናንተ ናችሁ ከአሁን በኋላ ኢትዮጵያ የሚያስፈልጋት በብሔረሰብ መደራጀት በዘር መደራጀት አይደለም ተጠራሩ በኢትዮጵያዊነት ትግራይ ያላችሁ ወጣቶች ከጎጃም ከጎንደር ካሉት ጋር ተግባቡ ስትግባቡ በኢትዮጵያዊነት አድርጉት እባካችሁ ይሄኔ ነው ሰላም የሚገኝ የወደፊት ትውልዳችሁ ልጆቻችሁ እንጂ እነዚህ መርዞች ናቸው የመረዛቸው ደግሞ ህወሓት ነው ስለዚህ ኢትዮጵያ ውስጥ አሁን የሚያስፈልገው ኢትዮጵያ ብሎ የሚነሳ ፓርቲ እንደዚች አይነቷን አሁን ስለ ሰንደቅ ዓላማ ብቻ አይደለም አሁን መታገል ያለባችሁ መሰረታዊ ትግል ውስጥ እንድትገቡ እየገፋፋችሁ ነው በክልል ያለው ባንዲራ የሚባለው በሙሉ ህዝብን ከህዝብ ጦርነት ሊያስነሳ የመጣ መሆኑን ለብዙ ዓመታት እኛም ስንናገር ከርመናል ግን የሚሰማ የለም ሁሉም የሚያዳምጠው ራሱን ለምን ነው ታውቃላችሁ በኦሮሞ ማህበረሰብ የተፈጠረው ወጣት ራሱን ነው የሚያዳምጠው ለምን አማርኛ በደንብ እንዳይማር አማራ በደለህ እንደዚህ ምናምን በደለህ እየተባለ ነው ያደገው ኢትዮጵያ አይደለህም እየተባለ ነው ያደገው በሁሉም ብሔረሰብ በደቡብ ብትሄዱ እንደዛ ነው ሰንደቅ ዓላማውን እንደ መጥፎ አድርገው አረንጓዴ ቢጫ ቀይ ባንዲራውን የቤተ መንግስት ያደርጉታል ምንም ከቤተ መንግስት ጋር የሚያገናኘው ነገር የለም እና ጎበዝ ንግግሬን እዚህ ላይ አበቃለሁ የዚችን ሰይጣኒዝም ንግግር እንደው እየሰማችሁ ራሳችሁን እንዲያማችሁ አልፈልግም ኢትዮጵያ ትቅደም ኢትዮጵያ ለዘላለም ትኑር የትግል አንድነታችን ስለ ኢትዮጵያ አንድነት ትግላችን ይቀጥላል በዩቲዩብም ይሁን በፌስቡክ ዊ አር አጋንስት ኦህዴድ አጋንስት ህወሓት ኦል ትራይባሊዝም ሹድ ቢ ዲሞሊሽድ ፍሮም ኢትዮጵያ ዳስ ኢት ሰላም ሁኑ ውድ ኢትዮጵያውያን በድጋሚ ኢትዮጵያ ትቅደም ኢትዮጵያ ለዘላለም ትኑር አሜን